ባለፈው ክረምት ላይ ባሳለፍነው ክረምት ላይ የደኢህዴን ማዕከላዊ ኮሚቴ የ2006 ዓመትን ጨምሮ ባለፉት አራት የእድገትና ትራንስፎርሜሽን ዓመታት ውስጥ የነበሩን አፈጻጸም በዝርዝር ገምግሟል። በዚህ ግምገማ ወቅት በሁሉም ስራዎች፣ በልማትም ስራዎች፣ በመልካም አስተዳደርም ስራዎች በየአካባቢው ያገኘናቸውን ምርጥ ልምዶች፣ የተገኙ ውጤቶችና አንጸባራቂ ድሎች እንዳሉ በአንድ በኩል፣ በሌላ በኩል ደግሞ ካስቀመጥናቸው ግብ አኳያ ወይም ግቦቹን ካስቀመጥናቸው ግቦች በሙሉ አሟጠን ከማሳካት አኳያ ተግዳሮት ሆነው የቆዩ እጥረቶች ወይም የእጥረቶች ምንጭ የሆኑ ማነቆዎችና እንቅፋቶችን እንደዚሁ ለይቷል። በግምገማችን ወቅት ማዕከላዊ ኮሚቴ ያረጋገጠው ባለፉት ዓመታት በተለይም ከታድሶ በኋላ ለ11 ተከታታይ ዓመታት ክልላችን በአጠቃላይ በሁሉም ዘርፎች ወደፊት እየገሰገሰ ይገኛል። በልማት ስራዎችም፣ በመልካም አስተዳደር ስራዎችም፣ በዲሞክራሲያዊ ስርዓት ግንባታ ስራዎችም ክልላችን ወደፊት እየገሰገሰ ይገኛል። ህዝቡን በተደራጀ አኳኋን በገጠርና በከተማ አደራጅተን ማንቀሳቀስ በመቻላችንና በመጀመራችን ምክንያት በገጠርም ሆነ በከተማ የማይናቁ ለውጦች እየተመዘገቡ ይገኛሉ። ስለዚህ በድምሩ ክልላችን በለውጥ ጎዳና ውስጥ እንደሆነ፣ ክልላችን በሁሉም መስኮች እድገት እያስመዘገበ እንዳለ፣ ክልላችን በሁሉም መስኮች ፈጣን እድገት ጭምር እያስመዘገበ እንዳለ ማረጋገጥ ተችሏል። ዋና ዋናዎቹን ለማንሳት ለምሳሌ የክልላችን በለውጥ ጎዳና ውስጥ ነው ብለን ስንል ማሳያዎቹ ምንድናቸው ከተባለ የተወሰኑ ዋና ዋና ነጥቦችን ለማንሳት ባለፉት 11 ዓመታት በተለይም ከታድሶ በኋላ ባለ ሁለት አሃዝ የኢኮኖሚ እድገት ማስመዝገብ ችለናል። እንደ ሀገርም እንደ ክልልም ባለ ሁለት አሃዝ የኢኮኖሚ እድገት ማስመዝገብ በየትኛው ቀመር ወይም በየትኛው አኳኋን እጅግ በጣም ፈጣን እድገት ነው የሚባለው። በዚህ መሰረት በከተማና በገጠር ለውጦችን ማስመዝገብ ጀምረናል። የድርጅታችን ደኢህዴን ኢህአዴግና በሱ የሚመራው መንግስት ማዕከል አድርጎ የሚንቀሳቀሰው ድህነትን ማሸነፍ ነው፣ በከተማና በገጠር የበለጸገ ህብረተሰብ መፍጠር ነው። ስለዚህ ይህንን ለማድረግ የማያቋርጥ ተከታታይ እድገት ማስመዝገብ አለብን ብለን አለመን ተንቀሳቅሰናል። በዚህም ለ11 ተከታታይ ዓመታት ያልተቋረጠ ፈጣን፣ እጅግ በጣም ፈጣን ሊባል የሚችል የኢኮኖሚ እድገት ማስመዝገብ ችለናል። በዚህም በርካታ ዜጎች ተጠቃሚ ሆነዋል። በከተማም በገጠርም በርካታ ዜጎች ተጠቃሚ ሆነዋል። አርሶ አደሮች፣ ወጣቶች፣ ሴቶች፣ ልማታዊ ባለሀብቶች ተጠቃሚ መሆን ጀምረዋል። በ11 ዓመቱ ተከታታይ የኢኮኖሚ እድገታችን አንዱ ያረጋገጥነው ነገር ቢኖር ድህነት ማሸነፍ የምንችል ጠላታችን እንደሆነ በየደረጃው እያረጋገጥን መጥተናል። ይሄ አንዱ ጉዳይ ነው። ለምሳሌ ይህን ጉዳይ አሁን ድህነት በተጨባጭ ማሸነፍ የምንችል ጠላታችን መሆኑን እያረጋገጥን መጥተናል ብሎ ማዕከላዊ ኮሚቴ ግምገማውን ሲያስቀምጥ ወይም ይህንን ጉዳይ በግምገማ ስናረጋግጥ ማሳያዎች አሉ። ገጠር ላይ ወስደን ብንመለከት ገጠር ላይ የሚኖረው አብዛኛው ሰው አርሶ አደርና አርብቶ አደር ነው። ገጠር ላይ ያለው አርሶ አደርና አርብቶ አደር የማልማት አቅሙ ጨምሯል። ባለፉት ጊዜያት በገጠር ላይ የአርሶ አደሩን የማልማት አቅምና ምርታማነትን ሊጨምሩ የሚችሉ ስራዎችን ሰርተናል። የኤክስቴንሽን ስርዓት ዘርግተን አርሶ አደሩን በየቀበለው ባለሙያ ተመድቦ ድጋፍ እንዲያደርግ አድርገናል። በዚህ ኤክስቴንሽን ስርዓት አማካኝነት በአንድ በኩል፣ በሌላ በኩል ደግሞ እንደ መንግስት በተደራጀ አኳኋን ለአርሶ አደሩ ምርታማነትን ሊጨምሩ የሚችሉ ግብአቶችን ማቅረብ ችለናል። ምርጥ ዘር፣ ማዳበሪያ እና ሌሎችም ምርታማነትን ሊጨምሩ የሚችሉ ግብአቶችን ማቅረብ ችለናል። እነዚህ ስራዎችን በመስራታችን ምክንያት ምርታማነት በገጠር ላይ እያደገ መጥቷል። ምርት በገጠር ላይ እየጨመረ መጥቷል። አርሶ አደሩ ምርታማነትን የማሳደግ አቅሙ፣ ክህሎቱ፣ አመለካከቱ ከፍ እያለ መጥቷል።
ይሄ ብቻ አይደለም። ባለፉት ጊዜያት በተከታታይ ያፈርና ውሃ ጥበቃ ስራ ሰርተናል። በሁሉም የክልሉ አካባቢዎች ያፈርና ውሃ ጥበቃ ስራችን በተደራጀ አኳኋን ህዝቡን አሳትፈን በመስራታችን ምክንያቶች የተገኙ ውጤቶች አሉ። አንደኛው ውጤት የከርሰ ምድርና ገጸ ምድር ውሃ መጨመር ነው። ስለዚህ አርሶ አደራችን የከርሰ ምድርና ገጸ ምድር ውሃ በመጨመሩ ምክንያት ወደ መስኖ ልማት ስራ እየገባ ይገኛል። በዚህም በአመት ውስጥ አንድ ጊዜ ብቻ ሲያመርት የነበረ አርሶ አደርና አርብቶ አደር ወይም የዝናብ ጥገኛ የነበረው አርሶ አደርና አርብቶ አደር ወይም አርሶ አደሩ በሂደት ከዝናብ ጥገኝነት እየተላቀቀ የዘመናዊና በመስኖ የተደገፈ ግብርና ማልማት ጀምሯል። በእነዚህ ምክንያቶች ምርታማነት ጨምሯል። ምርት እያደገ መጥቷል። አጭር ማሳያ ከ23 አመት በፊት አጠቃላይ ክልላዊ ምርታችን ብንወስድ ከ10 ሚሊዮን ኩንታል አይበልጥም አጠቃላይ ክልላዊ ምርት። ነገር ግን ቅድም ወይም በተከታታይ ባነሷቸው ነጥቦች ምክንያት በሰራናቸው ስራዎች አሁን በአጠቃላይ እንደ ክልል ምርታችን ከ70 ሚሊዮን ኩንታል በላይ ደርሷል። ይሄ ሰባት እጥፍ ነው ማለት ነው። ከሰባት እጥፍ የማያንስ እድገት አስመዝግቧል። በዚህም እንደ ክልል የምግብ ዋስትናችንን ማረጋገጥ ችለናል። ይህንን ጉዳይ ይዘን አሁን የሚቀረን ምንድን ነው? በእያንዳንዱ ቤተሰብ ደረጃ ወይም በእማወራና በአባወራ ደረጃ የምግብ ዋስትና ለማረጋገጥ ቀጣይ አጠናክረን የምንሰራው ይሆናል። ስለሆነም አርሶ አደራችን ከእጅ ወደ አፍ ከነበረው የአመራረት ዘይቤ ወይም ዘዴ አሁን ለገበያ ማምረት ጀምሯል። ክልላችን የበርካታ በውጭ ገበያ ጭምር ተፈላጊ ያሉ ምርቶች የሚገኙበት ክልል ነው። ሰሊጥ፣ ቡና፣ ቦሎቄ፣ የተለያዩ የእንስሳት ሀብት ዝርያዎች ወዘተ የሚገኙበት ክልል ነው። ምቹ የሆነ ክልል ነው። እነዚህን በዓለም ገበያ ጭምር ተፈላጊ የሆኑ ሰብሎችን አርሶ አደራችን ማምረት ጀምሯል። በአጭር ቋንቋ አርሶ አደራችን ከእጅ ወደ አፍ የሆነ ኑሮ ወደ ገበያ ማምረት ደረጃ ደርሷል፣ ወይም ኮመርሻል አርሶ አደር እየሆነ ይገኛል። ስለሆነም በዚህ ሂደት ገጠር ላይ በርካታ አርሶ አደሮች ወደ ባለ ሀብትነት እየተሸጋገሩ ናቸው። ለዚህ ነው ይሄ ድል አንጸባራቂ ነው የምንለው። ለዚህ ነው ድህነት መሸነፍ የሚችል ጠላት እንደሆነ እያረጋገጥን መጥተናል የምንለው። ይሄ ገጠር ላይ ለአብነት ያነሷቸው ጉዳዮች ናቸው። በከተሞችም ላይ ተመሳሳይ ስኬት እያስመዘገብን እንገኛለን። ከተሞቻችን ለዘመናት ተረስተው ከቆዩበት ተነስተው አሁን ውጤት ማስመዝገብ ጀምሯል። ከተሞች ላይ መጀመሪያ ከተሞች ራሳቸውን በራሳቸው የሚያስተዳድሩበት አስተዳደራዊ ስርዓት ዘርግተናል። ከተሞች በፕላን የሚመሩ ሆኗል። ስለሆነም ከተሞች ለኑሮ ምቹ፣ ጽዱና ፈጣን እድገት የሚያስመዘግቡ ከተሞች በክልላችን ተፈጥሯል። ከዚህ አኳያ ሐዋሳን ለአብነት መውሰድ እንችላለን። ሐዋሳ ከተማ በክልል ደረጃ ብቻ ሳይሆን በአገር አቀፍ ደረጃም ጭምር የፈጣን እድገት ለኑሮ ምቹና ጽዱ ከሆኑ ከተሞች ግንባር ቀደም መሆን ጀምራለች። ይሄ ለአብነት ሐዋሳ ነው እንጂ ሌሎችም ከተሞች በዚሁ ልክ እያደጉ ይገኛሉ። ወላይታ ሶዶ፣ አርባ ምንጭ፣ ሆሳና፣ ዲላ ለአብነት ማንሳት እንችላለን። የከተሞችን እድገት ስናነሳ ስለ ከተሞች እድገት ስነሳ ከተሞች ላይ ለዘመናት መሽጎ የነበረውን ድህነትና ስራ አጥነትን ከመቅረፍ ተነጥሎ አይታይም። ስለዚህ ከተሞቻችን ለኑሮ ምቹ፣ ጽዱ፣ አረንጓዴ፣ ፈጣን እድገት እንዲያስመዘግቡ እናደርጋለን ብለን ስንል የከተሞች መሰረተ ልማት ማስፋፋትን ይይዛል። የከተሞች መሰረተ ልማት መስፋፋት ደግሞ በከተሞች ለዘመናት የመሸገውን ስራ አጥነትና ድህነትን በሚቀርፍ አኳኋን ተቀናጅቶ ለመስራት ጥረት ተደርጓል። ስለሆነም የከተሞችን መሰረተ ልማት በማስፋፋት ሂደት ወይም የከተሞች መሰረተ ልማት የማስፋፋት ተግባር በአንድ በኩል የከተሞችን ውበት ጨምሯል፣ በሌላ በኩል በርካታ የስራ እድሎች ተፈጥሯል። ከተሞች ላይ በርካታ የስራ እድሎች በመፈጠራቸው ምክንያት በርካታ ወጣቶችና ሴቶች ወደ ስራ እንዲገቡ ማድረግ ችለናል። ይሄ ስራ ቀጣይም ተጠናክሮ ይቀጥላል።
ስለዚህ ከተሞች ላይ የከተማ ዝቅተኛ ኑሮ ደረጃ ያለውን በተለይም ለዘመናት ስራጥነትና ድህነት የተመሸገበት አካባቢ እንደመሆኑ መጠን ከተሞች ላይ በርካታ ወጣቶችና ሴቶችን አደራጅተና አቀደን በኢንተርፕራይዞች በኩል ወደ ስራ እንዲገቡ በማድረጋችን ውጤት ማስመዝገብ ጀምረናል። ቀጣይ ይሄ ስራ ተጠናክሮ የሚቀጥል ይሆናል። ስለሆነም የሌማት ስራችን በገጠር ብቻ ሳይሆን በከተሞችም እንደዚሁ ከፍተኛ ለውጥ ያስመዘገበ ነው የሚለውን ለገር ለማሳያነት ለማንሳት ነው። ይሄ ብቻ ሳይሆን በትምህርትና በጤና ስራም ተመሳሳይ ውጤቶችን አስመዝግበናል። ከትምህርት አኳያ ብንወስድ ለምሳሌ ለአብነት ትምህርት ለሁሉም ዜጎች ፍትሃዊ በሆነ መልኩ እንዲደርስ ለከተማ ነዋሪ በገጠር ለአርሶ አደሩና ለአርብቶ አደሩ ስለዚህ በገጠርና በከተማ በአርሶ አደሩና በአርብቶ አደሩ በከተማ ነዋሪና በገጠር ነዋሪ መካከል ፍትሃዊ ስርጭት እንዲኖር በመስራታችን ምክንያት ትምህርት ላይ አመርቂ ውጤት ተመዝግቧል። ትምርትን ከማዳረስ አኳያ እጅግ በጣም አንጸባራቂ ውጤት አስመዝግበናል። በአንድ ቀበሌ አንድ ትምርት ቤት ብቻ ሳይሆን ከአንድ እስከ 3 ትምርት ቤቶች በአንድ ቀበሌ መስራት ተችሏል። ሁለተኛ ደረጃ ትምርት ቤቶችን ማስፋፋት እንደዚሁ ተጀምሯል። እስካሁን በርካታ ትምርት ቤቶች ተሰርቷል። ቀጣይም እየተሰራ ይሄዳል። የትምህርት ለሁሉም ዜጎች ከመደረስ አኳያ ከሰራነው ስራ ጎን ለጎን የትምህርት ጥራት ለማረጋገጥም ዘርፈ ብዙ ጥረቶች ተደርጓል። የትምህርት ጥራት ማረጋገጫ ፓኬጅ ተቀርጾ እንቅስቃሴ ተካሂዷል። ውጤትም ተመዝግበውበታል። ይሄው ስራ ተጠናክሮ የሚቀጥል ነው የሚሆነው። ከጤና አኳያ የመከላከልን ማዕከል ተደርጎ የተንቀሳቀስንበት ለዓለም ጭምር ውጤት በሚሆን መልኩ ለዓለም ጭምር ተመክሮ በሚሆን መልኩ ውጤት ተመዝግቧል።